مدن راسي تفترتشو كسوس سووش نو آه كتاينا هولت كتقول هولتنا كسر ما سنتو كنت فكر مزافات نوني دنا فس ملاك توتنا الله إخبار إيانا كروني أفكت ما سنتو يسوس يجمر نياجا يسوس يجمر نبي جناو هولت لجو تالوت فكرني أنا بروت أهون هي برنامج تلك تلك سووش مي كتات تلوكم نبات وين دمو يس أنا برنامج هذا ده أنا مزبي زاري تنسجي يفكر أملاك زاري دمساشن هات أكبر في كلا قدر كي كابش على لو نبي دمساش سلمت أنت كاتر كي أمسكنا له بكتمي أمسكنا له أشي نبي دمساشن كذي بطلع يو سوشيال ميديا بلاتفورم وشلي يراسك نعم ما نوتن ده بس هرت كنا يراسك كي هون أي تان دالك بطلع يو كذي أتوش ليستنا كرسام تنال كذي لي لاين هذا مون كذا أشين مثلا يكتا أبراهام يبالا أبراهام الشنافي كسوس بلين أصافو تشني أصافنو كزام الجمعي دمو ماركيتين لا يرسون يونا عشارة سارة بسانو قدار تنسلون كابهام بلقاين دت أمام سكنا لهم أشي ودن جمرات يكي سنهيت يم جمرات يكي مدرقا نبي دمساش أبوش وشتا منو بلا تاقوالك بجمرات نبي دمساش وشتا منو بمالت سوشال ميديا لي وينم تيك توك لي وطه إلا زابلة تنقرها بلارنا يعني نسيبتب بمنعينت إيدنسنا وينم بمنعينت ماسر جانب ثون سوشال ميديا لي وطه إلا زابلة تنقرها كربي دي تجمر من السرين يارد بطاني كفتا yeah, it's okay يعني بزوك زي يعني بلاتفورم لي كايشو نجيت مقرال تلما دمنا كرتا مالت كالبين كرتا مالت تبقى مات نونا كرتا تي كالوغن يزوي متاشو اصاوج تبقى ساش لكن ايه لكن الplagiarism copy paste بني تا مالتنا كالونا ناس رتاين شلا تبقى بزولاي تاوك شلا يا باهي فلاس يا باهي فاس وين يبقى يا باهي نيبال هيمانو تاعنا የዛ ሃይማኖት ፕሪንሲፕሎች አሉ። ያንዳንዱ እምነት የራሱ የሆነ ራሱ የቻለ ፕሪንሲፕሎች አሉና እነሱ ፕሪንሲፕሎች ነው ሲያወራ የነበረው በአማርኛ ተርጉሞ እና ግነግ ይችላል ለምሳሌ ዋንነስ ኦፍ ማንካይንድ የሰው ዘር ሁሉ አንድ ነው ነው የተነሱት ሪሙቫል ፕሪጁዲስ ይባላል ይሄን ጨለምተኛ የሆነ አስተሳሰብ ማንሳት ለምሳሌ የሰው ልጅ አሁን ኢትዮጵያ ውስጥ ብናየው ዓለም ላይ ብናየው በዘር በሃይማኖት even the nationality takafafo yallo na yañaw wrong no below the tenasu the other one unetan mefelleg weyim demo ayaqi tuddil meftal gize sinay lemsale inata abatochachin orthodox kobonu bizochim ezi ga taqomale ani metawt ezi yetim bota mihedo yerasen hasabna sile fikr size lemelis inji manim yemeta ሐሳቤን ላደናቀፍል እንደዛ ከሆነ አሁን ወጣለሁ ስለዚህ ከዚህ በኋላ ታቆማለህ መናገር እና ተመልካቾቻችን ስለ ፍቅር ሲዝን አስመልክቶ ሊጠይቁኝ ይችላሉ ከዛ ውጪ ተነስቼ መጣ ይችላል ምክንያቱም እኛ ፍቅር ሲዝሞች የራሳችን ህግጋት ዶክትሪን የተለያዩ ነገሮች አሉ ከዛ አንጻር ነው እናወራው ማንም ተነስተው አግኝስቶች አሉ በአለም ላይ ብዙ that's why no ይሽ ላቆጣ ايش ادمتي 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 يولس ادمتي لا قرطونا لحيت اين مفلكوي لمن دسو يونال اسو يولس ادمتي يانتا حساب كلير انديون كونو لتملكاتوچو اسو لمن بزا اندال اندياورانا انت دمو براسه وي ديفند ادرك يانتا هايمانوت لكن ادمتي اقومي لحيت اقومي لحيت لمن اسو بدغامي نيكارشن يهدالو سلازي زنباي አሁን የምትጠይቂኝ ጥያቄ ስለ ሃይማኖቱና ሃይማኖቱን አስመልክቶ ስለ ፍቅር ሲዝም ጥያቄ ጠይቂኛለሽ ከዛ ውጪ የክርክር መድረክ ላይ አይፈቀድም በእኛ ሃይማኖት ቅዱስ ፍቅር መጻፋች ላይ አትከ እርስም ስሚ አዳምጪ አንያሁን ጥይ ነው መውጣው ምክንያቱም ማንም እንዳግደኝ ይለ
አዎ ስለዚህ ከዚች ደቂቃ በኋላ በድጋሚ እንዳትደግሚ ወጣለውና ስለዚህ ፍቅር ሲዝን አስመልክቶ ብቻ ነው የምጠይቀኝ ኦኬ ማንንም ስሜታዊ ሰው ቲክቶከር ዩቲዩበር ተነስተው ማለት ነው ማንንም ኢትዮጵያ ውስጥ ያለ ማንኛውም ሰው በአለም ላይም እንዲሁ ፔስቲሚስትና ጨለምተኛ አስተሳሰብ ያላቸው ሰዎች መምህር ተብዬ ቲክቶከር ተብዬ ዩቲዩበር ተብዬ ብዙ በአለምና አለም ላይ ያሉ አገራችን ውስጥ ለጨለምተኛነት የዳረጓት ማንኛውም ሰዎች ይሄንን አስመልክቶ ፍቅር ሲዝም ወደ ፍቅር ሊያመጣቸው አመለካከታቸው ወደ ቀናና ማንነት ሊያመጣ እንጂ የክርክር መድረክ አይደለም እኔ ነብይ ሆኜ ስመጣ አምላክ ሾሙ እንጂ ይሄን ካልተቀበላችሁ እኔ ፈልጋችሁና መርጣችሁ ስትመጡ እዚህ እኔን አስመልክቶ ልጠይቁኝ እንጂ በየሚዲያው እየተነሳው አልከራከርም ያለውበት ቦታ ነው የመጡ የቀረጹኝ ያሉት ካለዛ ይቀራል ማለት ነው ስለዚህ አሁን አንቺንም ጠይቂኝ ለመጨረሻ ጊዜ ነው ነገርሽ ፍቅር ሲዝምን አስመልክቶ ብቻ ይሆናል ማለት ነው እዛ እሱን አስመልክቶ ትተነግሪኛለሽ ሌሎች ታጋጠሙ ችግሮች ጠይቂኝ ትችላለሽ በሃይማኖት ጉዳይ ልጠይቂኝ ትችላለሽ ከዛው ጫልመልስ ምክንያቱም የገዛ አፌ ማስቆም ስለምችል አመሰግናለሁ እኔ የፍቅር ነብይ ነብይ ደምሳሽ ነኝ ተመልካቾቻችን እንግዲህ በብዙ መልኩ ታቆናላችሁ ፍቅር ሲዝን በብዙ መልኩ ቀና ይታን ይኖራል ከስብህናችን በፍቅር እንድስተካከል ከሰዎች ጋር ውድድር ፉክክር ንትርክ ሳይሆን በፍቅር ያመኑ ይመጣሉ ያላመኑ ይቀራሉ እኔ ነብይ ሆኜ ስሾም አምላክ ምርጦኝና ፈቅዶኝ ነው የክርክር የገበያ ስራ አይደለም ያመናችሁ ሰዎች በፍቅር አምላክ ስም ትመጣላችሁ ያላመናችሁ እዛው ትቀራላችሁ እኔ ላስተምር እንጂ የገበያ ሽያጭ ወይ ፉክክር የንትርክ መድረክ አይደለም ስለዚህ ይሄን አስመልክቶ ትጠይቀኛለች ከዚህ ውጪ የሚቀየም ይቀየም ይቀርታ ኖ አሁን እና ተመልካቾቻችን ይቀርታ ጥየውጣለሁ ማለት ነው ስለዚህ በቃ በሆነ ወይ መነጋገር ኮንችላለ ጥያቄ ትጠይቂኛለሽ አጥቂኝ በቃ ዝም በይ ሌላ አይነት ጥያቄ አሁን እየነገርኩሽ ነው ያለሁት ሌላ አይነት ጥያቄ አልቀበልም ስለ ፍቅር ሲዝም አስመልክቶ ነው ማንንም እየመጣ እኔ ላይ ፈነጭም ዘ ፖይንት በቃ ዘሁንም አንተ ካንተ ጋር ማይሄድ ንግግር እየተናገርክ አይደለም ተነስተባክ ካልወጣ እዚህ ጋር መነጋገር አልፈልግም ተነሳ ማንንም ስሜታዊ ሰው ከኔ ጋር ሊነጋገር አልፈልግም ተነስልኝ አሁን አንተ ነህ ስሜታዊ ቢሆንክ ያለው ስሜታዊ ኮንኩንም አመሰግናለሁ ትይሽጥልኝ እኔ ስለ ራሴ ልጠይቁኝ እንጂ ስለ ሌላ ሃይማኖት ትክክርና ክርክር ላይ አይደለም ያለው ይቅርታ ችግር የለም በቃ ተመልካቾቻችን አመሰግናለሁ ለሁን በሌላ ሚዲያ እንገናኛለን በጣም ቅርታ ጠይቃለሁ እኔም እንደሱ እንደ እንግዳ ኢንቫይት ተደርገን የመጣውቲን ቲክቶክ ላይ አንድ የሰራውት ቪዲዮ ነበር ነብይ ደምሳሽ ውሸታም ነው ያልኩ እየሳኩ ነው ምክንያቱም የባሂ ፌዝ የሚባል ኢትዮጵያ ውስጥ የባሂ እምነት ተከታዮች አሉ የነሱን ፕሪንሲፕል በአማርኛ ተርጉሞ የነሱን መጽሐፍ ቅዱስ ተርጉሞ ነብይ ነኝ ብሎ ነው የመጣው ለዛም ደሞ ማሳያ የባሂ ፌዝ 12 ፕሪንሲፕሎች አላቸው እነዛን 12 ፕሪንሲፕሎች ነው ያወራልን የነበረው እስከዛሬ ሶ ዛሬ እነሱን ሳነሳበት እንግዲህ ጥሎ ወጥቷል አህ ስለዚህ ቀደም ካቆምንበት ለመቀጠል አብርሃም እንግዲህ እንደተናገረው ተመልካቾቻችን ፍቅር ይዝም ሃይማኖት ወይ ነው ይደርሳል እያለ የነበረው ነገር ሐሰት ነው ውሸት ነው በማለት በቲክቶክ ገጹ ላይ ተከስቷል ስለዚህ እዚህ ሐሳብ ላይ አብርሃም በምን ኤቪደንስ እንደዚህ ያው የፍቅር ሲዝም ነብይ ደምሳሽ እዚው አለ ቲክቶክ ላይ አንድ የሰራሁት ቪዲዮ ነበረ ውሸታም ነብይ ነው የሚል ይቅርታ መጠየቅ ታላቅ ነው ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ ግን እኔ ውሸታም ነው ስል ኤቪደንሶችን ይዤ መጥቼ ነው ምክንያቱም በቅድሚያ ተመልካቾች ሁላችሁም እንድትረዱኝ የምፈልገው የትኛውንም ሃይማኖት ወኪያ አይደለም የመጣሁት የኦርቶዶክስም ፕሮቴስታንትም ሙስሊምም ባህይም ወኪያ አይደለም እውነታን ወኪዬ ነው የባህይ ፕሪንስፕል ወይም ኢትዮጵያ ውስጥ የባህይ ፌዝ የሚባል የባህይ እምነት የሚባል አለ እና እነሱ እያንዳንዱ ሃይማኖት ባይዘወይ አንድ ነቢይ ሲመጣ የራሱ መሪዎች ወይም ትምህርቶችን ይዞ ይመጣል እና ይህ የባህይ ፊላሶፊ ላይ ባሁላ ይባላል እንደናቸው ነብያቸው እሱ ይዞት የመጣው ፕሪንስፕሎች አሉ እና እነሱን ፕሪንስፕሎች እሱ በአማርኛ ገልብጦ ሲያወራ የነበሩ እነዚህን ፕሪንስፕሎች ድንገርሽ እና ከነዚህ ውጭ የፍቅሪዝም ሃይማኖት ወይም የፍቅሪዝም እምነት አዲስ ትምህርቶች ካለው እኔ ውሸታም ይባላለሁ እሺ እንስማቸው ለምሳሌ
የመጀመሪያው ወንነስ ኦፍ ማንካይንድ ነው። የሰው ዘር ሁሉ አንድ ነው ብሎ ያምናል። የሰው ዘር ሁሉ አንድ ነው። በየትኛውም ሃይማኖት ላይ ሁኚ፣ በየትኛውም ነሽ ላይ ሁኚ ሁሉም አንድ ነው ብሎ ይነሳሉ። ሌላው ሪሙቫል ኦፍ ፕሪጁዲስ የሚባል ነው። ይሄ ጨለምተኛ አስተሳሰባችንን ማጥፋት። ሌትስ ሴ አንድ ዓለም ላይ ስታይ አንድ ሀገር ከሌላ ሀገር ሲጋጭ ታያለ። የሚጋጩበት ምክንያት በዘር ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ ሰው በቋንቋ ሊሆን ይችላል። ሰው እነዚህን ጨለምተኝነት ምንናቅ እናጥፋ ይላሉ። ሌላኛው ሰርች አፍተር ትሩዝ እውነታን እንፈልግ፣ ጠያቂ ትውልድ ይምጣ። ብዙዎቻችን ስናይ ቤተሰቦቻችን ለምሳሌ የኦርቶዶክስ ሃይማኖት ተከታዮች ከሆኑ ልጆችም ኦርቶዶክስ ይሆናሉ፣ የሙስሊም ከሆነ ሙስሊሞች ይሆናሉ፣ ፕሮቴስታንት ከሆነ ፕሮቴስታንት ይሆናሉ። ሰው ያ ጠያቂ ትውልድ ምን ያደርግ? ሃይማኖትን ይመርምር ይመርምር ጥያቄዎችን ያምጣ የሚል አላቸው። ከዛ አራተኛ ላይ ዩኒቨርሳል ላንጉጅ ያስፈልጋል ወይም አንድ መግባቢያ ቋንቋ ያስፈልገናል። ዓለም እየተበጠበጠች ያለችው በቋንቋ ስላልተግባባን ነው። ከዛም በተለይ ደግሞ ለምሳሌ አንድ ሰው ወደ ሌላ ሀገር ሲሄድ ባይተዋርነት ይሰማዋል ቋንቋውን ስለማይችል። ስለዚህ አቡል ባህምን አለ ወይ ካሉት ቋንቋዎች አንዱን ምረጡና ምን አርጉ ያንን የዓለም ቋንቋ አርጉት፣ ወይም ደግሞ አዲስ ቋንቋ ፍጠሩና ሁሉም ሰው መግባባት ይችላል። which is this miracle. ሌላው equality between men and women ወንድና ሴት እኩል መሆን አለባቸው ወይም እኩል ራይት ያስፈልጋቸዋል። አሁን እሽ ነብዮች በየአንዳንድ ሻመቱ ነብይ ይነሳል። በየአንዳንድ ሻመቱ እዚህ ጋር ላቋርጥ። እሺ በየአንዳንድ ሻመት ነብይ ይነሳ ከሆነ ነብዩ መሐመድ ከተነሳ 1500 ዓመት ካልተፈጸመ ያስቆጥራል። ደፍነት። ስለዚህ ከነብዩ መሐመድ በኋላ የመጣ ነብይ ያለ ማለት ደፍነት አለ። ደፍነት ማንኛውም ከ150 ዓመት በፊት የባህይ ፌዝን አሁን እዚህ ጋር ማወራሽን የመሰረተው ባብና ባሁላ ተነስተዋል። ከኢራን ተነስተዋል። የራሳቸው መጽሐፍ ቅዱስ አላቸው። ኢትዮጵያ ውስጥ የራሳቸው ቤተክርስቲያን አላቸው። ቤተክርስቲያናቸው እዚህ አትላስ አካባቢ ጋር የሚገኝ ባህይ ፌዝ የሚባል እምነት አለ ማለት ነው። ሶ እነዚህን ፕሪንሲፕሎች የምነግርሽም እነሱ ካወጡት ህግጋት ልክ እንደ ሙሴ ህግ ማለት ነው። የሙሴ 10 ትእዛዛት አሉ አይደል? ልክ እንደነሱ የወጡት ትእዛዛት ናቸው። ሌላ በጣም የሚገርምሽ ዩኒቨርሳል ኤዱኬሽን ያስፈልጋል። ሁሉም ሰው መማር አለበት። ለምንድነው? ትምህርት ሲመጣ ጠያቂ ትውልድ ይመጣል። ትምህርት ሲመጣ እርስ በርስ መግባባት ይመጣል። የተማረ ሰው ምን ይሆናል? ሃምብል ነው የሚሆነው ብዙ ጊዜ። ሶ ዩኒቨርሳል ላንጉጅ ያስፈልጋል። ሌላ ሪሊጅን እና ሳይንስ እጅ ለእጅ መስራት አለባቸው የሚልም ፕሪንሲፕል አላቸው። አሁን ብዙ ጊዜ ስናይ ሃይማኖትና ሳይንስ አይጣጣሙም ይላል። እስቲ ኢትዮጵያ ውስጥ የተጣጣሙበትን ነገር ላሳይሽ። ለምሳሌ ኤችአይቪ ኢትዮጵያ ውስጥ በጣም ብሶ በጨረሰ ሰዓት ላይ የጤና ሚኒስትር ማቆም አልቻለም። የጤና ሚኒስትር ከሃይማኖት አባቶች ጋር ይሰራል። ከዛ የሃይማኖት አባቶች እኔ እኮ እኔን እንደ ፎቶ አስቀምጣችሁ እሱ ሊያወራን የጠራችሁን ያልገባኝ ነገር አስሩን ይጨርስና ከዛ በዛ ላይ ያለህን አስተያየት አንተ እንድታነሳ ነው ነቢ ደምጽ ጠርሽ። እና በጣም የሚገርመው እኔ አሁን ዛሬ ዚ የምናወርባቸው ነቢዮች አሉና ሁሉም ነቢዮች በጣም ሀምብል ናቸው። ሀምብል ነው እና ነቢ ደምሳሽ ላይ ግን ሀምብልነስ ትንሽ እያጥሮ ነው ያለት። እና ነቢ ደምሳሽ ትንሽ ሀምብል ብትሆን የፍቅር አምላክ ይነግራል። እና ሌላው ኤክስትሪም ዌልዝ ኤንድ ፖቨርቲ መስት ኢንድ። አሁን በከፍተኛ ሀብታም እና ሌላው ድሃ መሆን የለበት ሁሉም ተመጣጣኝ ኢኮኖሚ ላይ መሆን አለባቸው። ያን ጊዜ ምን ይመጣል? ሀፒነስ ይመጣል። የመጨረሻው ሞራል ኤቲካል ቲችንግ አላቸው ማለት እና እነዚህ ናቸው። የመጨረሻውና ዋነኛው የባህል ፌዝ የሚያስተምረው ስለ ፍቅር ነው። ሁሉ እኔ አሁን ወደ 9000 ዓመት ወደኋላ ተመልሼ የተነሱ ትልልቅ ነቢዮች ይሄ ዝም ብለው ነቢይ ነኝ ተብለው ብድግ ብለው ምናምን እንደሚጠፉት ሳይሆን ትልልቅ 9 ነቢዮችን ሜንሽን ላደረግ ይችላሉ። እነዛ ነቢዮች ይዘው የመጡት የራሳቸው ትምህርት አለ። እነዛ ነቢዮች ሚራክልን ሰርተዋል። ተረዳሽናል? እነሱ ላይ እናወራለን። እና ሪሊጅን የአንድነት መሰረት መሆን አለበትም ይላሉ ባህሪዎች። ሶ ፍቅር ይዘው ምንድን ነው አዲስ ነገር ይዘው የመጣው? ፍቅር ብትይ ኢየሱስ ፍቅር ነበር። ነቢዩ መሐመድ ፍቅር ነው ያስተማሩት። ሙሴ ፍቅር አስተምሯል። አብዱል ባሃ ሁሉም ፍቅር ነው ያስተማሩት። ነቢ ደምሳሽ እዚህ ላይ ምን ያለበት አስተያየት አለ? እንግዲህ እሱ የባህይ እምነት ተከታይ ይሆናል። እንዳጠቃላይ ግን ሁሉም ሃይማኖቶችን ላይ እንዲነካ ያደረገው ራሱ ፍቅር አምላክ ነው። ሁሉንም ሃይማኖቶች
በሁሉም ላይ ነው ህልም ያየሁት ሁሉንም ሁሉንም ማለት ይችላል ኢየሱስ ነብዩ መሐመድ ሁሉንም ዳሂ ነብይ አይደለም እነቴን ነው መነግራችሁ ከነብዩ መሐመድ በኋላ ጭራሽ ስቲል ነብይ አልመጣም እኔ ይሄ ተነገረኝ በነብዩ መሐመድና በነብይ ኢየሱስ ነው ሁሉንም ታሪክ እያንዳንዷን የምድርን ታሪክ ሁሉ ከፈጣሪ ሰማውትና ብዙ ሰዎች የተለያዩ ወሬ ያወራሉ በቲክቶክ በዩቲዩብ ብዙ ስሜታዊ ሆነው የተለያዩ ሐሳብ ይሰጣሉ ሰዎች ወይ አስቡ መርምሩ በደንብ ወቁ ማንንም አያሳስታችሁ አይንዳችሁ በስሜት አትመሩ አትጓዙ አሰላስሉ በደንብ ወቁ እነቴን እንነግራችሁ ከብዙ ክስተት ፍቅር ሲዝምን ማውቀ ይችላልላችሁ ከኔ አንደበት አይደለም ከብዙ ክስተቶች ከብዙ ፌኖሚና ሁኔታዎችና ከብዙ ነገሮች ብዙ አጌንስት ሰዎች አሉ የሰውን ሐሳብ በብዙ መልኩ የሚያወሩ ቲክቶከሮች ዩቲዩበሮች በጣም ስሜታዊ ሰዎች አሉ የፖስተቱ አገርና ህዝብ ሲያጋጩ የነበሩ ያንን አይደለም ብቻ ኤኒዌይስ አሁን እንደሱ ሐሳብ የሱ ሐሳብ ሐሰት ነው እኔ ሲጀመር እንደዚህ አይነት የራሳችን እንደ ፍቅር ሲዝም ብቻ ነው ብልጠየቅ የሚገባው አንዳንድ መድረክ ላይ የምነት አረካ ሆኖብኛል ግን እኛ ፍቅር ሲዝም ላይ ገብታችሁ ብዙ ነገር ማየት ትችላላችሁ ዩቲዩብ ላይ ፍቅር ሲዝም ቲክቶክ ላይ የራሳችን እይታ ልታዩት ትችላላችሁ እሺ አሁን ያልኩት አብርሃም ያነሳቸው ፕሪንሲፕሎች አሉ አይደል እንደ ነብይ እዚህ ጋር የተወሩት ነገሮች አሉ እሱ ላይ ኤክስፕላኔሽን መስጠት ከቻለ ኢየሱስ ሲጀመርኛ ጋር ኢየሱስ ሲጀመር ነብይ ነው ሁለት ልጆች አሉት ፍቅረኛ ነበረውኛ ጥራሽ ከባይ ቅዱስ ፍቅር መጻፋችን ላይ ቴሌግራም ላይ ገብታችሁ ከማንም የማይገናኝ የራሳችን መጻፍ አለ ሁለት ልጅ ያለው ፍቅረኛ ነበረው በ74 አመቱ ነው የሞተው ይሄ እኛ ፍቅር ሲዝም ላይ የኛ መጻፍ ነው የሚለው ኢየሱስ ክርስቶስ ልጅ አለው አዎ ልጅ አለው ነብይ ነው እሱ አልተሰቀለም አዎ እሱ አልተሰቀለም እና ተሳስተው ሌላ ሰው ነው የሰቀሉት በ74 አመቱ ሁለት ልጅ ነበረው እንደኛ የተለየ ህግ ነው በደንብ ስሙ የሰው ወሬ ሳትሰሙ ፍቅር ሲዝምን ቴሌግራም ላይ ቲክቶክ ላይ መጻፉ ለቀነዋል ዝም ብላችሁ የሰው ወሬ ሳትሰሙ እዩት መጀመሪያ ለከሌሎች ጋር አነጻጥሩት ፕላስ ደግሞ እነተኛ ነብይ እንደሆነ በብዙ መልኩ አስረድተናል ማንንም ሰው አምላክ እዚህ ምድር ላይ ማለት ነው ፈጣሪ ሆኖ ሊመጣ አይችልም አልመጣም አብ የሚባል ወይም አላህ የሚባል ወይ እግዚአብሔር የፍቅር አምላክ ውጪ ሁለት አምላክ ሶስት አምላክ አራት አምላክ የለም አዎ ምናልባት ያቀራረበ በነገራችን ላይ ያቀራረበ የሚችል ከእስልምና ጋር ከሲኪዝም ሂንዱይዝም ምናምን ይውራል ምክንያቱም የትኛው ሃይማኖት ስረቁ አጭበርብሩ ዝረፉ የሚል የለም አሁን አዎ ዝረፉ የሚል ስለሌለ አኮርዲንግ ቱ አወር ቶት ራሱ በመንፈስ እንደነገረኝ ያጻጻፍ ስልታችን ግን ሊለያይ ይችላል ነቢያቶች ሲመጡ ደግሞ ነብይ ሲመጣ እንደዚህ እንደባይ አይደለም በአለም ፍቅር ሲዝም ለማይ ታውቃችሁ በአለም ተነሳሽነቱ የማህበረሰቡ ነውጥ እንታዩታላችሁ ገና ትክክለኛ ሃይማኖት ሲመጣ ኢትዮጵያ ውስጥ እንደሆነ በአለም ላይም ከትንሽ ጊዜ በኋላ ታዩታላችሁ እንደዚህ እንደባይ የማይታወቅ አይደለም ይሆነው በጣም ትልቅ ነውጥ ያመጣል ፍቅር ሲዝም ገና ለማይ ታውቃችሁ ምክንያቱም እውነተኛ ሃይማኖት ሲመጣ ኃይል አለው በራሱ ይሄ ከአምላክ የመጣ ነው ከኔ የመጣ አይደለም እናንተ ራሱ መርምሩ አስቡ ተገንዘቡ አሰላስሉ እኛ ጋር ሲፈጠር የፍቅር ሲዝምን ፕሪንሲፕል ለጋራስ እኛ ጋር ሲፈጠር ምድር ራሱ የተፈጠረችው ከሶስት ሰዎች ነው በአዳምና ይሆን የሚባል አይደለም ታሪኩ ከሶስት ዝርያ ነው የተፈጠረው አዎ ከቻይና ሁለት ከጥቁር ሁለትና ከእስራኤል ማስረጃው ቅዱስ ፍቅር መጻፋችን ነው እኔ በመንፈስ መላእክቶችና አላህ እግዚአብሔር እያናገሩኝ የጻፉት ማስረጃው እሱ ነው ያመነ ያምናል ያምናል አላምነ እኔ አሁን ይሄ ፕሮግራም ትልቅ ሰዎች የሚከታተሉት ነው እንበባት ወይም ደግሞ የጻናት ፕሮግራም ይሄ አይደለም እኔም ዝም ብዬ ዛሬ ተነስቼ የፍቅር አምላክ ዛሬ ተሰቀሰኝና ከቅፌ ያንስቶኝ ጸብሬ መላጣን በፊት ተከለልኝና እዚች ጋር ፍሬንች ተቆረጠዋል አይ ካን ፕሌ ዳት ጌም ገባ አሁን ላይ ሌትስ ቶክ አባውት ዘ ኤቪደንስስ ፕሪንሲፕሎቹ የምን ምንድናቸው እንትና የታሰወሪ ነው እዚህ ጋር እሺ ጥሩ የልጅ አይደለም የጻንም አርገው እኛ ክርክር አይፈቀድም ነብይ አንተ እኮ ያልክ ያለው እሺ አንድ ይቻላል ይያች አንድ ላናግራችሁ ለታችሁንም ላስማማችሁ ይቅርታ ነብይ ደምሳሽ አሁን ያልክ ያለው አንተ ለተጠየቀው ጥያቄ ወይንም አብርሃም ላስረዳው ጥያቄ ፕሪንሲፕል አለው የባህይ ሃይማኖት ያሉትን ፕሪንሲፕሎች ነው ፍቅር ሲዝም እየተከተለ ያለው ነው የሚለው ስለዚህ ለሱ ቀጥተኛ የሆነ መልስ ለተመልካቾቻችንም ለአብርሃም መልስኩኝ ቅዱስ ፍቅር መጻፋችን ላይ ህግጋትም ዶክትሪንም ሁሉም ህግጋቶች አሉት rule and regulations ፍቅር ሲዝም ብላችሁ ቴሌግራም ላይ ገቡ መጻፉ 144 ብላችሁ ገልጽ በጣም አሁን ይውላችሁ 144 ገልጽ ያለው ፍቅር ሲዝም ቴሌግራም ላይ አለ በጣም ብዙ ነው ስለዚህ እዛ ላይ ማየት ትችላላችሁ ማነጻጸር ትችላላችሁ ማወዳደር ትችላላችሁ ከዚህ ውጪ ፕሪንሲፕል ይሄ የክርክር መድረክ አይደለም ግን ፍቅር ሲዝም ብዙ ህግጋቶች አሉት ሐሳብን መቆጣጠር ራስን መቆጣጠር ስሜትን መግዛት በመንፈስ መመራት ከስሜታዊና ከመጥፎ ሐሳብ ወጥተን
أملاك المكتب يهدم رأسن بمقطع رأسن الناس ميتين بمجزات نو آه بقى تذكر كلنا ياك عارين الفكرة سيزنون أيت بتأم عند مين ناس عارفينه نقارن يلا شو يلا شو آه سبحان الله يتأيك نهلا هوا كسر جانب تياك يتأيك لم سالي نبيوش سيمتو فكرة نم يستمر لطول ودو على ثمل سماه تنشل عليه أنت يارك يلا هوا أم ب عندنا ده مانو توش نبي يتلم مدهن كان نبي جني نبي جني كان أني أنت لي فاسنيت هوني ديتيل جابتش دلنا نقدر وش نعمل بيمت أو تيم مكنت يانتا ينبي جنة أجل عليه كي يسوع كرستوس النا كنبي يوم محمد كلنا نجال كن يلا آه تفكر بالها أنت كو كرستوس اللاسي عن كلنا نجال كن يلا أي دلل يقول لا تشو إني كرستوس اللاسي ميبال يلا على نبرم بس ما عن بور بنفس كرستوس ميبال يلا أنت في ترسيزن أن داملك بتشانو على نسيمت آ سيمرأي نبرو عند أملاك إنجي نبي سوهون وتمرتو ينورات إن يسوس بجنة نيالو نبي محمد بجنة نيالو سووش ناتشو سلذي عندك بجنة نمتنورو دفيس مالسنا السو أملاك نمياكو هلاتنا من قدي متأشات نيوات السو نمياكو أني سلاني يجي ألاكم يفكر أملاك نكزابير نمياكو فتر سيزم نعمل لو سووش حسابة شون نكوتات ألا باتشو أملاك حسابة شون نكزات ألا باتشو እናንተም የራሳችን አይዲዮሎጂ እኔ የራሴን አይዲዮሎጂ ያቀርብኩኝ ይሄ ፍቅር ሲዝም ፍቅር አይማኑት የራሳችን ቀና እይታ ምናይበት ምናረገው ምናውቅበት ቅዱስ ፍቅር መጻፍና መመሪያ ህግ ሰዓት ያለው በብዙ መልኩ ወደ ፍቅር ምንጓዝበት ሐሳባችንና ስሜታችንን ምንቆጣጠርበት የራሳችን ቅዱስ አው ይሄን የሚሰብከው እንደሱ ከሆነ ደግሞ እንደሱ ከሆነ ደግሞ መጀመሪያ አልቀርብም ለጥያቄሽን መጀመሪያ ለኔ ልትነግሪኝ ይገባ ነበር ስለዚህ እውነታው ተሸፍኖባቸዋል እውነታው እኔ መጠየቅ እንጂ ሌሎችን በድሮ መጠየቅ አይደለም ብዙ ተቃዋሚዎች አግኒስቶ ቻሉ በተለያየ መንኩ አሳቸውንና ስሜታቸውን ማይቀበሉ ቲክቶክ ተሰጥና ዩቲዩበሮች ላስ ዌይ ስለዚህ ማለት ነው በብዙ መልኩ አንቺ እኔና ክብረሽ ልትጠይቂ እንጂ ሌሎች ሰዎችን እየጠራሽ ዛጋ የተለያየ ሐሳቦች ይዘው ይመጡ ክርክሩ እንደ ፍቅር ሲዝም አይደለም ማስረዳት ከበደ አይደለም ማስረዳው አይደለም መጽሐፍ ቅዱስ ሌላ ነው ቁርአኑ ሌላ ነው እንደዚህ ፍቅር ሲዝም ሌላ ነው ለስለዚህ እንደዚህ ነው እሺ ስለዚህ ዘ ፖይንት ስለምንም አላወራም ስለምን አዳምጪ አዎ ስለዚህ እኛ ምናወራው ስለፍቅር ሲዝም እንደወራን ጠይቂኝ ምትፈልጊውን ጠይቂ ዘንግቶታል ረስቶታልም ስለዚህ እኔ ከአብርሃም ጋር ያለኝ ቆይታ ቀጥላለሁ አብርሃም ስለ ፍቅር ሲዝም ሃይማኖት ትክክለኛ መንገድ እንዳልሆነ ወይንም ደግሞ ኮምፕሊትሊ ኢሚቴት የተደረገ ሃይማኖት እንደሆነ ነው የሚያስበው በማስረጃ እዚህ ድረስ መጥቶ ሊያቀርብ ስለዚህ እሱን እንሰማለን ተመልካቾቻችን በድጋሚ ቅርታ ጠይቃለሁ እንግዲህ እያንዳንዱ ነብይ ሲነሳ ያ የተነሳው ነብይ የራሱን ትምህርቶች እውቀት ጥበብን ይዞ ነው የመጣው እና የፈጣሪን መገለጥን እናያለን እነሱ ላይ ማለት ነውና ሲደውሉልኝና ቲክቶክ ላይ የተው ነው ቪዲዮ ሲደውሉልኝ ይሻልኩኝ የተለያዩ መጽሐፎችን ሪፈር አደረኩኝ እና አብዛኞቹ ነብዮች ወደ ምድር የሚመጡት የራሳቸው ፕሪንሲፕሎች አላቸው ቀደም ያየነው የባህይን ብቻ ነው ሶ ሌላ ደግሞ ሁሉም የራሳቸውን ሚራክልን ሰርተው ይዳሉ ያመጀምሮ የመጡ ነብዮች አሉ ማለት አሰተኛ ነብይ ልክ እንደ ተኩላ ይነሳል በእግዚአብሔር ይነሳል ግን አሁን ጠንካራ የነበሩት ነብዮች ነብይ ነን ብለው በጣም ብዙ ተከታይ ነበራቸው እና ማነማ ነበሩ ለምሳሌ ከምናቀው እንነሳ ለምሳሌ ከነብዩ መሐመድ እንነሳ በነገራችን ላይ እዚህ ጋር አሁንም ተመልካቾቻችን በየትኛው ምምነት ያላችሁ የትኛውንም ምምነት አልወክልም ስተቶችን በሰራ አክሰፕት አድርጉኝ እኔ አንብቤ ነው የሃይማኖት አባቱም ወይም ሰባኪም አይደለሁምና ማለት ነውና በሳሳት ያው ቶለሬት አድርጉኝ ከይቅርታ ጋር ማለት ለምሳሌ ነብዩ መሐመድ ጋር ስንመጣ ነብዩ መሐመድ በተነሱበት ጊዜ ነብዮች ባይዘው ሲነሱ ነብዮች ሲነሱ ምድር ወደ ጥፋት ወይም ኃጢአት በበዛ ሰዓት ላይ
ፈጣሪ ለማስተካከል ነዛ ነብዮች የሚያስነሳልና ነብዩ መሐመድ በመጡበት ሰዓት ላይ ይሄ the land of arabia የምትባል ነበርች በጣም ዴዘርት ነው ውሃ የለ ከዛ ይሄ savage tribes የሚባሉ ወይም ደግሞ ተዋጊ ጎሳዎች አሉና እነዛ ጎሳዎች ምን ያደርጋሉ እርስ በርስ ከፍተኛ ጦርነት ያደርጉ ነበርና በጣም የሚገርመው በዛ ሰዓት የሚወለዱ ሴቶች እስከ ነፍሳቸው ይቀበሩ ነበር ለምን በቃ ይሄ የሳቬጅ ትራይብስ ሎን ወንድ ነው የሚፈልጉት ለጦርነት ስለሚፈልጉ ማለት ነውና ሴት ከተወለደች በቃ ያፍሩባታል እስከ ነፍሳ ይቀበር ነበርና ሴቶች በቃ ባሪያ ነበሩ በዛ ታይም ላይ ማለት ነው ስለዚህ ሴት ልጅ ወንድ ብቻ ነው መወለድ ያለባት በቃ ወንድ ነው የሚፈልገውና ነብዩ መሐመድ በዛ ሰዓት ላይ ምን ያደርጉ ነበር still you can correct me በወጣትነት ናቸው ይሄ ግመሎች የንግድ ግመሎች አሉና ከአረቢያ ይነሱና ወደ ሌላ ሀገር ይወስዱ ነበር ከዛ አንድ ቀን ነብዩ መሐመድ የተራራ ጫፍ ላይ እየጸለዩ በጣም ይገርምሽ ነብዩ መሐመድ አሁን ቀደም እሱን ሲጠይቀው የነበረው ነብዩዎች ሲመጡ በእውቀት ይሞላሉ የሚሞሉት እውቀት ደግሞ እንደኛ አንብ አይደል ምን ያውን አንብበኝ ነው የመጣሁት ሶ እዚህ ጋር ያለው እንዳልሳሳት ነው አንገባሽ ነብዩዎች ሲመጡ ግን ከፈጣሪ ነው እውቀትን የሚሞሉት ነብዩ መሐመድ አልተማሩ ስማቸውን እንኳን መጻፍ አይችሉም ነበር ግን ምን ሆነ የተራራ ጫፍ ላይ እየጸለዩ የቁርአን ቨርስ በውስጣቸው ሰረጸ ከዛ ሲወዱ ቁርአን መናቀል this is miracle አይደል ታኛለሽ አይ መጻፍ ማንበብ የማይችል ሰው የነበረ ሰው ሙሉ ቁርአንን በቃሉ ከቻለው ታምር ተፈጠመ ማለት ከዛ ምን ሆነ ነብዩ መሐመድ ያንን የቁርአን ቨርሶች ከወሰዱ በኋላ ወደ ህዝባቸው መጡ ከዛ ህዝቡን ምን አሉ ይሄን አይድል ወይም ራሱ የሚያመልኩት ራሳቸው እየሰሩ የሚያመልኩትን ጣዖቶች አቁሙ አሉ ወደ ትክክለኛው መንገድ ወደ አላህ ልምራችሁ አሉ ተከተሏቸው የተወሰኑ ሰዎች ሌሎቹ ደግሞ ተቃረኑ ከዛ ከተወለዱበት ከመካ ወደ መዲና ሄዱ ጦርነት ተፈጠረ ብዙ ሰዎች አለቁ ከዛ ነብዩ መሐመድ አሁን ቀደም እሱ ማን ነው ነብይ ደምሳሽ ነው የጠየቁት ጥያቄ ፕሪንሲፕል ብየዋለሁ አይደል ነብዩ መሐመድ አምስት ፕሪንሲፕሎች ነበሯቸው የመጀመሪያው ሸሃዳ የሚባለው ወይም ዲክላሬሽን ኦፍ ዘ ፌዝ አንድ ሰው ይሄን ሸሃዳ ሶስት ጊዜ ካለ አምኖበት ሙስሊም ነው ይባላል አረብኛውን ልሳሳት ይችላል ቁርአን ስላላጠና ማለት ነው ላኢላህ ኢላላ ሙሐመድ ረሱላህ ይላል ላኢላህ ኢላላ ሙሐመድ ረሱላህ አላህ አንድ አምላክ ነው ነብዩ መሐመድ ደግሞ ብቻኛ መልእክተኛ ናቸው ይላል እሺ ይሄ ፕሪንሲፕል በቃ የትኛው ሙስሊም ይሄን ያከብራል ሌላው ሰላት አለ ሙስሊሞች ሰላት ላይ ጠንከር ይላሉ አይደል እና የሚገርምሽ ሰላት ላይ ቁርአን ሪፈርስ አደረገው ምን ይላል the children must start salat at the age of 7 and at the age of 10 the father or responsible person must beat them ይላል if not he is responsible before God, Allah ይላል and ልጅ በሰባት አመቱ ሰላት ይጀምራል ከዛ በኋላ በአስር አመቱ አባት ወይም ደግሞ የዛካባብ የሱ ልጁን የሚያሳድገው ሰው ገርፎም ቢሆን ሰላት ማስደረገ ያለ በለዛ ተጠያቂው እሱ ነው ለምሳሌ እኔ አባቴ ሙስሊም ቁርአን አልቀረው አልሰገድኩም ሶ በላይ ሲጠይቅ ወደ ማንም ተቆማል ቁርአን ላይ እንዲላል ፋዘርን ጠይቁት እኔ ማውቀው ጉዳይ የለም ነው ምለው ማለት ከዛ ዘካት ላይ ስንመጣረው በጾም ሰዓት ላይ ምን ሲያደርጉት ያያችኋልሽ ይሰጣል ለተቸገሩ ይረዳል በደንብ በቃ ትዛዙን ያከብራል ሌላ ጾም አላቸው ፋስቲንግ ሙስሊሞች ጾማቸው ላይ ከጧት አንስቶ እስከ 12 ሰዓት ሲጾሙ ታያለች ከዛ ሐጅ ያለ በጣም የሚገርመው ማለት እንደዚህ አይነት መጽሐፎች ሲጻፉ በቃ የሆነ በጣም ሞደት ሐጅ ምትላለች እዚህ ላይ ማለት ሙስሊሞች ወደ መካ መዲናና መሄድ አለባቸው ግን ኦፕሽናል ነው ገንዘብ ሳይኖራቸው ቀርቶ ካልሄዱ እንዳጥያት አይቆጠርባቸው so ይሄ ምንድነው ስለ ነብዩ መሐመድ so እነዚህ ነገሮች ስነግርሽ ነብዩ መሐመድ of course እንትናቸው ታያለሽ በቃ አግሪት አለኝ እንጂ ስፍል ስለነበራቸው እሳቸው እንደ ነብዩ የመቀበል ግዴታም ተምራለች ከዛ በኋላ ተአምራትም አሳዩሽ ቀደም አንድ ተአምር እኮ አሳዩሽ መጽሐፍ ማንበብ የማይችል ሰው ከዛ ደግሞ አሁን እዛ ጋር ምን ሲያረጉ ነበር ሶሪ ህፃናት ሴት ህፃናቶች እስከ ነፍሳቸው ግን ከዛ በኋላ በሳቸው ጊዜ ምነው ተስተካከለ ወደ መልካም ይዘው መጡ ማለት ነው ኢየሱስ ክርስቶስ ጋርም ስንመጣ ምን አለ ኢየሱስ ክርስቶስ ጋርም ስንመጣ ኢየሱስ ክርስቶስ ሶስት ነገር አስተምሯል ስለዚህ ብዙ ማውራት አልፈልግም ምክንያቱም ብዙም ስለሚያቀው ማለት ነው የእግዚአብሔርን ፍቅር አስተምሯል የሰው ለሰው ምን ንቧደደውን ፍቅር አስተምሯል ከዛ የእግዚአብሔርን መገለጥ ደግሞ ማለት ነው
اني نبيوچ بقى اندزي اغزابير تاغلتولين منام منام سيلو غرم يليني ኢየሱስ ክርስቶስ እንኳን በመድር ሳለ ካልተሳሳትኩ ሶስት ጊዜ ነው the almighty god የተገለጠለት አንዴ ምን ተራራ ላይ ነው ተገለጠለት ምና ሶስት ጊዜ ብቻ በመድር ሳለ እንጂ somebody ከንቅልፉ ተነስተውና ፈጣሪ እግዚአብሔር ተገልጦልኝ ምናምን የሚሉት ነገር አልስማማም ከዛ አሁን ኢየሱስ ክርስቶስ ላይ ስንመጣ በጣም ሞደው እና ማደንቀው በቃ የኔ favorite የሆነ ሰው ዛሌ ካዲስ ኪዳለስ መጥይ እንትና ጆን ዘ ባፕቲስት ምንድነው ዮሐንስ ነው ምክንያቱም በዛው ኢየሱስ ክርስቶስ በድንግል ማርያም ሆድ ውስጥ እንዳለ በገብርኤል በመላኩ በቅዱስ ገብርኤል ዓለምን እንደሚያድን እንደተነገረው ዮሐንስም ተነግሮታል ዲናውታል ነው ምክንያቱም ዮሐንስ በበርሃ ግንጥና ማር የበላ ያፈራቸውን የሰበሰባቸውን ደቀ መዛሙርት ኢየሱስ ሲመጣ አክብሮት እሱ ነው ብሎ አጥምቆ እሱን ተከተሉ ብሎ ሰጥቷል። አይሽ አሁን እንዴት አታምኝም ይሄንን? ኢየሱስ ክርስቶስ ነብይ እንደሆነ እንዴት አታምኝ? ኢየሱስ ክርስቶስ ነብይ እንደሆነ እኮ አይን ሲያበራ የተጻፈ ነው። የታመመ ሲያድን ፍቅር ነው እንደ ነብይ ደምሳሽ እንዲጓ ብሎ ወደዚህ ሂጅ ምናም ሴት ልጅ አላደረገም። ሐምብል ነበር ኢቭን እኮ ኢየሱስ ክርስቶስ ሲሰቅሉት የሚያረጉትን አያቆመና ይቅርበላችሁ እንጂ እንደዚህ ተሳድቦ እናም ሲወጣ አላየንም ነብይ ተረድተሽ ተናረ ሰው ኢየሱስ ክርስቶስ ለብዙ ባለውራ ምክንያቱም ልጆቻችን ናታል በጣም ይገርምሽ በሙሴና በኢየሱስ ክርስቶስ መካከል አንድ የተነሳ ነብይ ነበር እሱም ዞራስተር ይባላል ዞራስተር የ ሻይኒንግ ላምፕ ነው የሚሉት እና እስቲ የዞራስተር ተከታዮች ህንድ ውስጥ ፓይ ዘ ፓርሲስ የሚባሉ ወይም የፓርስ ሰዎች የሚባሉ እስቲ የዞራስተር ተከታዮች ናቸው እነዚህ የፓርስ ሰዎች የሚባሉት እስቲ በእግዚአብሔር ያምናሉ አሁን ህንድ ውስጥ ቴጂ ብዙ ሃይማኖት ነው ያለው ብዙ እምነት ነው ያለው ዝም ብሎ የሆነ ነገር ሰርተውላ በዛ አይደል ያመልካሉ እነዚህ ዘ ፓርሲስ የሚባሉ ሰዎች ግን በዞራስተር አምላክ ያምናሉ የእግዚአብሔር ነብይ ነው ያ እሱ ነብይ ነው ስለዚህ ዞራስትራኒዝም የሚባለው ሃይማኖትን የመሰረተው ልክ እንደዛ ግን ምን ሆነ መሰለሽ እነዚህ በቁጥራቸው በጣም ትንሽ ነው ህንዱስ ስቲል ይኖራሉ የፓርስ ሰዎች ይባላሉ አድቫንስድ ኮሚኒቲ ናቸው ወይም በእውቀት የላቁ ሰዎች ናቸው ከዛ እግዚአብሔርን የሚፈሩና የሚወዱ ነው ህንዱስ እንዶች ላካይሽ በቃ በጣውት በመናምን የሚያምኑ እነዚህ ፓርስ ሰዎች ግን ምንድነው በአንድ ፈጣሪ እኛ እንደምናምነው ባይዘው ቋንቋችን ይቀያየር እንጂ ጋድ ምንለው አላህ ምንለው እግዚአብሔር ምንለው ሰሰይ ያስመማል እነሱ ልክ እንደዛ ያምናሉ ማለት ነው እሱ የምናየው ነው ኢራናዊ ነበር ዞራስተር የተወለደው ከኖቢሊቲ ከባላባት የሚባሉ እንትን ፋሚሊ ነው የመጣው ኢቨን መጽሐፎች ላይ ስለ ዞራስተር ሲገለጥ ምን ብሎ ነው የሚገልጹት ቤቱን ሲገልጹት እንኳን ሌክ ዳር የነበረ እሱ ገበሬ የነበረ እሱ ማሁን ትክክለኛ ትምህርት ኤዱኬሽንን አልወሰደም ግን በእውቀት የተሞላ ሰው ነው ከዛ ዞራስተር ምን አደረገ መሰለሽ ልክ እንደ ቡድሃ ልክ እንደ ኢየሱስ ይሄ ዓለማዊ ህይወት እዚህ ምድር ላይ የምንኖረው ቴምፖራሪ ጊዜያዊ ነው ጊዜያዊ ወጥ እዚህካ እንዲያብሽ ላቋርጥህና በመሃል በዚህ እነዚህ ሃይማኖቶች ወይንም ደግሞ እነዚህ ነብዮች በተነሱበት ጊዜ ተቃውሞ ደርሶባቸው ነበር በደም እነዛን ተቃውሞች ደግሞ እንዴት ነበር ያለፈው ላይክ አሁን ይያወራን ያለነው ነገር ብዙ ጊዜ ፖዚቲቭ ነው ያለስ ፖዚቲቭ ነው እሺ ላይክ ኔጌቲቭ ፓርቱንም በእናይ ምን አረጋ መሰለሽ ዞራስተር ለ10 አመት ኬቭ ውስጥ ይሄ ዋሻ ውስጥ ይጸልይና ሜዲቴት ያደርግ ነበር ከ10 አመት በኋላ ተመልሶ ወደ ህዝቡ ይመጣና ሶስት ፕሪንሲፕሎችን ሰጣቸው ከዛ በኋላ እንዴት እንደተቃወሙ ታሳይሻል ምን አይነት ትምርቶችን ሰጣቸው ሶስት ፕሪንሲፕል ይዞ መጣ የናብዩ መሐመድ ስንት አይተና 5 የባሃይ ስንት አይተና 10 ሶ እሱኛው ላይ ጉድ ቶት ጉድ ዲድና ጉድ ስፒች መልካም ሐሳብ መልካም ስራና መልካም ንግግር ያስፈልገናል እነዚህን ምናደርግ ከሆነ የሰማዩን ዓለም ወይም ደግሞ ምንድነው ገነት የመግባት ፕሮባቢሊቲያችን ሰፊ ነው ብሎ አስተማረ ማለት ነው ግን ይሄንን ትምርት ይዞ ሲመጣ የራው ሰዎች ተቃወሙት ከዛ ምን አደረገሱ ወደ ባልክ የምትባል ከተማ ተሰደደ because እስር ደረሰበት መንገላታ ደረሰበት ከዛ ወደ ባልክ ሄደ
የባልክ መሪ የነበረው ወይም የባልክ ንጉስ የነበረው ንጉስ ጉሽታስ የሚባል ሰው ነው። ንጉስ ጉሽታስ የሚባለው ሰው ዞራስተርን ሲሰማው በሁለት ነገር ተደመመበት። አንደኛው ከሬጁ ድፍረቱ ንጉሱን ሄዶ እነዚህ ነገሮች ለህዝብ ማስተማር አለበት ያልተለመደ ነገር